አመሰግናለሁ። ብሔራዊ የሰብአዊ መብት ድርጊት መርሃ ግብር ምንድን ነው ከሚለው ስንነሳ፣ ይህ ብሔራዊ የሰብአዊ መብት ድርጊት መርሃ ግብር ሀገራት ያላቸውን የሰብአዊ መብት አያያዝ ሁኔታ ለማሻሻል እና በተቀናጀ መልኩ ያለውን የሰብአዊ መብት ስርዓቱን ሂደቱን ለመምራት እንዲያስችላቸው በጥናት ላይ ተመርኩዘው ሰፊ ጥናትን በማድረግ ያሉ ችግሮች የመለየት ሂደትን አልፎ እነዚህ የሚለዩት ችግሮች ወይም የተለዩት ችግሮች ታይተው የትኛው ላይ ትኩረት ሰጥተን ብንሰራ የተሻለ ውጤት ልናስመዘግብ እንችላለን በማለት ቅድሚያ ሊሰጣቸው የሚገቡ ጉዳዮችን የመለየት እና እነዚህን የተለየውን ችግሮች ወይም ጉዳዮች ትኩረት እንዲሰጥባቸው ለነሱ የሚሆን የመፍትሄ አቅጣጫ ቀርጾ በዛ በተቀረጸው የመፍትሄ አቅጣጫ ወይም መሰረት እርምጃ እንዲወሰድበት እቅድ ወይም አገራዊ እቅድ ነው። ይህ አገራዊ እቅድ በተለይም የተለያዩ ተቋማት፣ መንግስታዊ ተቋማት ያላቸውን ስራዎች በተነጣጠለና በተለያየ ማለት በተበታተነ መልኩ የሚሰሩትን ስራዎች ወደ አንድ በማምጣት እነዚህ ተቋማት አንድ አላማ ይዘው በእነዚህ መብቶች ላይ በጋራ እንዲሰሩ የሚያስችል ፍኖተ ካርታ ነው ማለት እንችላለን። ይህ እንግዲህ ሰነድ ሲዘጋጅ ዋነኛው የሰብአዊ መብት ድርጊት መርሃ ግብር አላማው ምንድን ነው ስንል የሰብአዊ መብት እውቀትን ማጎልበት፣ ህብረተሰቡ ያለውን መብቱን አውቆ እንዲጠቀምበት ለማድረግና በሀገር አቀፍ ደረጃ ያለውን የሰብአዊ መብት አያያዝና ጥበቃ በተቀናጀና በተደራጀ መልኩ ቀጣይነት ኖሮት እንዲተገበር ወይም እንዲሻሻል በማድረግ አላማ ነው ማለት ነው የሚቀረጹት። ያለው እንዴት ነው የብሔራዊ ሰብአዊ መብት ድርጊት መርሃ ግብር ታሪካዊ ዳሪያው ምን ይመስላል ደግሞ ስንል፣ ያው መጀመሪያ ላይ ብሔራዊ ሰብአዊ መብት ድርጊት መርሃ ግብር የሚለው ጽንሰ ሀሳብ የመጣው በ1993 ዓ.ም በቪየና ሀገራት የሰብአዊ መብት አያያዝ ሁኔታን ለማሻሻል የነበራቸው ስብሰባ ነበረ፣ ወይም ኮንፈረንስ ተደርጎ ነበር። በዚህ ኮንፈረንስ ላይ እንዴት ብናደርግ ያለውን የሰብአዊ መብት አያያዝ ማሻሻል እንችላለን ከሚለው ጽንሰ ሀሳብ በመነሳት የሰብአዊ መብት ድርጊት መርሃ ግብሮች ቢቀረጹና እነዚህ አገራት እነዚያ ላይ ትኩረት አድርገው ቢሰሩ ያለውን የሰብአዊ መብት ሁኔታ ማሻሻል ይቻላል በሚል አገራት ይህን ቢያደርጉ የተሻለ ነው በሚል እንደ አቅጣጫ ወይም ይህንን እንደ አንድ የሰብአዊ መብት ማስተግበሪያ መንገድ እንዲጠቀሙት ተደርጎ የተሰጠ ጽንሰ ሀሳብ ወይም ከዛ የመጣ ነው። ስለዚህ ቪየና ዲክላሬሽን እና የትግበራ ፕሮግራም ተብሎ በወቅቱ በወጣው ዲክላሬሽን ላይ ቪየና ላይ ማለት ነው ይሄ ሀሳብ ጎልቶ እንዲወጣ ሆኗል። በዚህም መሰረት ሀገራት ይህን ሀሳብ ተቀብለው የሰብአዊ መብት ድርጊት መርሃ ግብሮችን እየቀረጹ የሰብአዊ መብት ስራቸውን ለማሻሻል እንቅስቃሴ አድርገዋል ማለት ነው። ወደ ሀገራችን ስንመጣ ደግሞ የሀገራትን የሰብአዊ መብት አያያዝ ሁኔታ የሚታይበት ወይም ግምገማ የሚደረግበት ወቅታዊ ግምገማ የሚደረግበት ዩኒቨርሳል ፔሪዮዲክ ሪቪው የሚባል ዓለም አቀፍ እንትን አለ፣ የግምገማ መድረክ አለ። ስለዚህ ሀገራችን የሰብአዊ መብት አያያዝ ሁኔታዋን ለዚህ ግምገማ ዲሴምበር 2009 ላይ አቅርባ ነበር። ይህንን ሰነድ ያው ሪፖርቱን ስታቀርብ ከተሰጧት ምክረ ሀሳቦች መካከል አንዱ ይሄው የሰብአዊ መብት ድርጊት መርሃ ግብር እንድትቀርጽ የሚል ነበረ። ይህን ምክረ ሀሳብ በመቀበል ሀገራችን ከተለያዩ ሰፊ ጥናት በማድረግ ከተለያዩ ተቋማት የተውጣጡ ባለሙያዎችን በማካተት ብዙ የምክክር መድረኮች ተደርጎ ከጎለበተ በኋላ የመጀመሪያው የሰብአዊ መብት ድርጊት መርሃ ግብር ከ2005 እስከ 2007 ዓ.ም የሚተገበር በሀገር አቀፍ ደረጃ ተፈጻሚነት ያለው ሰነድ በሕዝብ ተወካዮች ምክር ቤት ጸድቆ እንዲተገበር ሆኗል ማለት ነው። ከዚህ ያው ሂደቱ ቀጣይ ስለሆነ ሁለተኛው ብሔራዊ የሰብአዊ መብት ድርጊት መርሃ ግብር ደግሞ ከ2008 እስከ 2012 ዓ.ም የሚተገበር ሆኖ
ተቀርጾ እንዲሁ በህዝብ ተወካዮች ምክር ቤት ጸድቆ በክልሎችና ከተማ መስተዳድሮች እንዲሁም በፌዴራል መስሪያ ቤቶች በአጠቃላይ በአገር አቀፍ ደረጃ ሲተገበር ቆይቷል ማለት ነው። ያው የሁለተኛ የብሔራዊ ሰብአዊ መብት ድርጊት መርሃ ግብር የትግበራ ጊዜ በ2012 ዓመተ ምህረት በመጠናቀቁ ይህ ኃላፊነት የተሰጠው ተቋማችን በዋነኝነት ስራውን መለከታቸዋል ከተባሉ የተለያዩ አካላት ጋር በመቀናጀት እና በመተባበር የሁለተኛ ድርጊት መርሃ ግብሩንም ግምገማ በማድረግ ያንን ግብአት ይዞ ሶስተኛ የብሔራዊ ድርጊት መርሃ ግብር ተቀርጿል ማለት ነው። አሁን እንግዲህ ይህንን መርሃ ግብር በምንቀርጽበት ጊዜ በዋነኝነት ትኩረት የተደረገባቸው ጉዳዮች ክፍተት በጉልህ ክፍተት የታየባቸው ወይም ክፍተት ያለባቸው መብቶች ላይ ከዚህ በተጨማሪም እነዚህን ጉዳዮች ብናካትት የሌሎች መብቶች አከባበር ላይ የተሻለ ውጤት ይኖረዋል፣ ለውጥም ያመጣል ተብለው የታመኑና እነዚህን በማካተታችን ደግሞ እና የተሻለ አፈጻጸም እንዲኖራቸው የመብቶቹ አጠባበቅና ትግበራ የተሻለ ደረጃ ላይ ማድረስ ይቻላል ተብሎ የታመነባቸውን በመለየት ሶስተኛው የብሔራዊ ድርጊት መርሃ ግብር ሰነድ ተረቋል ማለት ነው። ያው በዚህ ሰነድ ዙሪያ ከተለያዩ አካላት ጋር ውይይቶች እየተደረገበት ይገኛል። ከተለያዩ አካላት የተገኙ ግብአቶችም ተካተውበታል። ነገር ግን ይሄ ሰነድ የህዝብ ሰነድ እንደመሆኑ መጠን ህብረተሰቡ ወይም የሚመለከታቸው ማንኛውም በዚህ ጉዳይ ላይ ፍላጎት ያለው አካል አስተያየት እንዲሰጥበት ለህዝብ ክፍት ማድረግ አስፈልጓል ማለት ነው። በዚሁ መሰረት ያው ይሄንኑ ረቂቅ ሰነድ በተቋማችን ዌብሳይት ላይ የሚለቀቅ ሲሆን ማንኛውም በዚህ ጉዳይ ላይ ይመለከተኛል የሚል የህብረተሰብ ክፍል አስፈላጊ የሚለውን ወይም ጉዳዩን ሰነዱን ሊያዳብሩ የሚችሉ ለሰነዱ ግብአት ሊሆኑ የሚችሉ አስተያየቶችንና ሀሳቦችን ለዚሁ አስተያየት መቀበያ እንዲሆን ብለን ባዘጋጀነው የኢሜይል አድራሻ ቢልክልን ደስተኛ ሆነን የምንቀበልና ሰነዱን የምናዳብርበት መሆኑን ገልጻለሁ። አመሰግናለሁ።